እንግዲህ ዛሬ በቆሎ ማሳ ላይ ተገንቼ ብዙ የበቆሎ አዘራሮችን የብዙ አርሶ አደሮችን አዘራር እያየሁ ነበር። ያንተ ደግሞ እስኪ በምን መንገድ እየዘራህ እንደሆነ ብታሳይ። ዛሬ በአዲሱ አሰራር በቆሎ እየዘራሁ ነበር። አስጥቄ ጨርሻለሁ፣ ላሳይሽ እችላለሁ። አመሰግናለሁ። ከማሳ መረጣ ስንጀምር ለበቆሎ ተስማሚ የሆነው ማሳ ምን አይነት ነው? ማሳ መረጣን በተመለከተ እንግዲህ ለምነቱን የጠበቀ አፈርና ውሃ ማይቋጥር ሰብል ፈረቃን የጠበቀ ነው የሚለው ሳይንሱ። ከዚያ መንገድ እኔም አዘጋጅቼ ይኸው እየዘራሁ ነው ያለው። ማሳ መረጣን በተመለከተ የሰብል ፈረቃን የጠበቀ ካረምና ከተባይ ነጻ የሆነ ለምነቱን የጠበቀ ማሳ መመረጥ አለበት ብለሃል። የእርሻ ድግግሞሹ ስንት ጊዜ መታረስ አለበት? የእርሻ ድግግሞሹ የሚለው እንግዲህ ሳይንሱ እንደሚያስረዳን ከሶስት ከአምስት ጊዜ ይላል። ይኸው አምስት ጊዜ እርሻለሁ። አሁን በስድስተኛው ዘር እየዘራሁ ነው። የእርሻ ድግግሞሹ ከሶስት እስከ አምስት ጊዜ መታረስ እንዳለበት ነግረኛል። የእርሻ ድግግሞሽ ጠቀሜታ አለው? እንዴታ፣ የእርሻ ድግግሞሽማ ጠቀሜታ አለው እንጂ። ጠቀሜታው ምንድን ነው? በጋ ላይ ስናርስ አፈር ላይ ያሉ ተባዮችም አረምም እንዲጠፋ ያደርጋል፣ ውሃም እንዲሰርግ ያደርጋል፣ የአፈር ለምነቱም እንዲጨምር ያደርጋል። የእርሻ ድግግሞሽ አንተ እንደነገርከኝ ከሆነ ተባይና በሽታ እንዲሁም አረምን ያጠፋልናል፣ የአፈሩን ለምነት ይጨምርልናል፣ የውሃ ስርገትን ይጨምራል ብለህ ነግረኛል። የዘር ወቅቱ መቼ ይጀምራል? የዘር ወቅትን በተመለከተ እንደ ዝናቡ አጀማመር ይዘራል። ይህም ሲሆን እንደኛ አካባቢ ከሆነ ከሚያዝያ መጨረሻ እስከ ግንቦት እኩሌታ ድረስ ይዘራል። ይሁንም ዛሬ ግንቦት እኩሌታ ላይ ይዘራል። የዘር ወቅትን በተመለከተ የዝናቡ ሁኔታ የሚወስነው ቢሆንም እንደኛ አካባቢ ከሚያዝያ አጋማሽ እስከ ከሚያዝያ መጨረሻ እስከ ግንቦት አጋማሽ እንደሚዘራ ነግረኛል። የማሳ ስፋት ምን ያክል ናት? አንድ ቃዳ ወይም ሩብ ሄክታር ናት። በዚች ሩብ ሄክታር ወይም አንድ ቃዳ መሬት አዘጋጅተሃል። ለዚህ ማሳ የምንጠቀመውን ግብዓትና ዘር ንገረኝ። ግብዓት አጠቃቀምን በተመለከተ ኤንፒኤስ ለሄክታር አንድ ኩንታል ነው የሚለው። ለእኔ አንድ ቃዳ ስለሆነች 14 ሳህን ወይም 25 ኪሎ ግራም መድቤላታለሁ። ዩሪያ ደግሞ ለሄክታር 3.5 ኪሎ ግራም ነው የሚለው። 3.5 ኩንታል ለኔዋ ለአንድ ቃዳ ምትሆን ደግሞ 87 ኪሎ ግራም መድቤላታለሁ። የዘርና የግብዓት አጠቃቀምን በተመለከተ ለአንድ ሄክታር አንድ ኩንታል ኤንፒኤስና 3.5 ኩንታል ዩሪያ፣ ለአንተዋ ለአንድ ቃዳ ደግሞ 25 ኪሎ ግራም ኤንፒኤስና 87.5 ዩሪያ እንዲሁም ዘር ደግሞ በ25 ኪሎ ግራም አጠቃቀም መሰረት 6.25 ኪሎ ግራም ዘር እንደምትጠቀም ነግረኛል። አሁን ደግሞ ያዘራር ርቀቱን ከማዳበሪያ ማዳበሪያና ከመስመር መስመር ያለውን ርቀት ታሳየኛለህ። አዘራርን በተመለከተ ከማዳበሪያ ማዳበሪያ 35 ሴንቲሜትር ነው የሚለው ሳይንሱ። ከመስመር መስመር ደግሞ የመስመር ስፋት 80 ሴንቲሜትር ነው የሚለው። በዚያ መሰረት እየዘራው ነው ያለው። በቆሎ ለመዝራት የሚያስፈልጉ ቁሳቁሶች ምን ምን ናቸው? ሰው ኃይል፣ ማዳበሪያ፣ ኮርኪ፣ ከመስመር መስመር እንትን የምንልበት በሴንቲሜትር የተለካ እንጨት፣ ዘር አዘጋጅቻለሁ። አሁን የሚዘራው 80x35 እንደሚዘራ ነግረኛል። ከዚህ አመት በፊት ግን 80x40 ነው ስንዘራ ነበር። ግብዓት አጠቃቀማችን ደግሞ አንድ ኩንታል ሁለት ኩንታል ኤንፒኤስ እና ሁለት ኩንታል ዩሪያ ነው ለአንድ ሄክታር ስንጠቀም የነበረው። በአሁኑ አሰራር ግን 3.5 ዩሪያ እና አንድ ኩንታል ኤንፒኤስ ነው እንደምንጠቀም የነገርከኝ። ይህ ሊሆን የቻለበት ምክንያት ለምንድን ነው? ምክንያቱም አንቺ እንዳልሽው ሁሉ ግብዓት አጠቃቀም ላይ ከበፊቱ የተለየ ነገር አለ። እንደተባለ ሁሉ ዩሪያ በፊት ለሄክታር ሁለት ኩንታል ነበረ፣ አሁን ላይ ለሄክታር 3.5 ነው። ይህ የሆነበት ምክንያት ደግሞ ምርትን ለመጨመር ተደርጎ የመጣ ስለሆነ ያንንም ሊጨምር የቻለ ምንድን ነው? ከማዳበሪያ ማዳበሪያ 35 ሴንቲሜትር ስለሆነ እንትኖችን የማብዛት እንትን ስላለ ዘሮችን የማብዛት እንትን ስላለ ሳይንሱም እንደሚለው ምርትንም በዚያ ልክ ስለሚጨምር እንዳልከው ሁሉ ከማዳበሪያ ማዳበሪያ ያለውን እርቀት ከበፊቱ ልንቀንስ የቻለው ምርትን ለመጨመር ነው። የዩሪያ አጠቃቀማችን ከበፊቱ 1.5 ኩንታል ጭማሪ የጨመርንበት የምርትን ጭማሪ ለማምጣት ነው ብለኛል።
አሁን አሳደሩ ይሄንን አዘራር ሳይ ለምንድን ነው የተጣቀው? እንደገን ደግሞ ዩሪያ አጠቃቀማችን ይሄን ያክል ጨምሯል በምንድን ነው የምንገዛው? ገንዘቡ አይጨርስ ነው ጥያቄ ቢያነሱ ምንድን ነው የምትላቸው? ዩሪያ አጠቃቀም ላይ በተመለከተ አርሶ አደሩ እርግጥ ገንዘብን በብዛት አወጣነን በሚለውና ከመስመር መስመር ተጠጋጋ በሚለው አግባብ ላይ ስንሄድ እኛ አሁን ዩሪያ ጨምረን ብንሰጥም ምርቱ በዚያ ልክ ተጨማሪ ምርት ስለምናገኝ ያንን ያከክስልናል። የመጠጋጋቱ ከመስመር መስመር መጠጋጋቱ ማዳበሪያ ማዳበሪያ መጠጋጋቱ ደግሞ በቆሎች በቅርበት በእንትን ባሉ ቁጥር ምርታማነቱን በዚያ ልክ ጨማሪ ስለምናገኝ ያንን ያከክስልናል። ጥሩ ግባት እናገኛለን። ግባትም እንት ማዳበሪያ ዩሪያም ደግሞ በጨምረን ስንሰጠው አገዳው የሚወፍሮ ምርትን በዚያ ልክ እናገኛለን። እንግዲህ አንተ እንደገለጽልኝ ከሆነ ከማዳበሪያ ማዳበሪያ ያለውን ርቀት ያቀራረብንበት ምክንያት ብዙ አገዳዎችን ለማግኘት ነው። ብዙ አገዳ አገኘን ማለት ደግሞ ብዙ ምርት አገኘን ማለት ነው። ይህን ምርት የምናገኘው ደግሞ ያን ማቀራረብ ብቻ ሳይሆን የግብዓት አጠቃቀማችን በጣም መስጠት መቻል አለብን። 3.5 ኩንታል ዩሪያውን በአግባቡ መጠቀም መቻል ስንችል ነው። ያንን ዩሪያ ደግሞ መግዛት አንችልም የሚል ጥያቄ የሚነሳ ከሆነ ከበፊቱ የዳፕ አጠቃቀማችን ወይም የኤንፒኤስ አጠቃቀማችን 1 ኩንታል ቀንሰናል። ያን ሂሳብ አካክሰን ግብዓት በደንብ ሰጠን ምርት እናገኛለን ብለኸኛል። አሁን ደግሞ ይህን ሁሉ የተነጋገርነውን በተግባር አሳየኝ እስኪ። እንግዲህ አሰራሩን በተመለከተ ይኸው ማህበራት አውጥቼ ነው ዘሩንም እንትን ምለው ምርጥ ዘር ድርጅት ያስገባውን ከማህበራት አውጥቼም እንትኗን የተፈነከተቻት ለቅሜ ነው እንትን ምል። አብዛኛውን ጊዜ እኛ አርሶ አደር እየከሰረ ያለው እንዳለ እየዘራ ስለሆነ እነዚህን የተፈነከቶችን ለይቼ ነው እኔ እንትን እያልሁ እየዘራ ያለሁኝ። ይህም ሆኖ አብዛኛው የኛ አርሶ አደር እየከሰረ ያለ የተፈነከተውን እንዳል እየዘራ ስለሆነ እኔ ግን ይኸው ለቅሜ ነው እንትን ምለው። ሌላኛው እንትናችን ይኸው ኤንፒኤስ ማዳበሪያ ነው። በዚች ኮርኪ ከግማሽ በለጥ አርጌ ነው ምዘራው። ይህን ይመስላል። እንደገና የምንለካባት ደግሞ 35 ሴንቲሜትር በተለይም አብዛኛው የኛ ህዝብ ከፊት እንትን እያልን በእንትኗ በዚችኛይቱ ልክ ሳንጠቀም አንዴ ይሞላል አንዴ ይጠባል። በዚያ መሰረት ጥሩ ምርት ምን ልናገኝ አንችልም። በዚህ መሰረት 35 ሴንቲሜትር ናት። በዚች መሰረት ለክተን ነው የምንጠቀም። ይችኛይቱ 80 ሴንቲሜትር ናት። ከመስመር መስመር ከማዳበሪያ ማዳበሪያ ደግሞ 35 ሴንቲሜትር ናት። በዚች መሰረት ነው እየተጠቀሙ ያለው። 35 ሴንቲሜትር ማለት ሁለት ሴንዘር ናት። ያው በዚህ መሰረት ነው እየሰራን ያለው። ምንም አንድ ጊዜ እንዛ ይሄው ቅድም እንዳልኩሽ 35 ሴንቲሜትር ማለት ይሄው በሁለት ስንዝር ቅድም ለክቼ ነበር። ከማዳበሪያ ማዳበሪያ ያለው ርቀት ማሳየትም ይቻላል። ይሄው በእንትኑ 35 ሴንቲሜትር ናት። ከማዳበሪያ ማዳበሪያ ያለቻትን ርቀት መልከ አብዛኛውን የኛ አርሶ አደር አሁን በቆሎን ሲጥሉ ማዳበሪያዋ ላይ ካደረጉ የቆሎውን እርጥበት ማዳበሪያው ስለሚስበው ይበሰብስና እንዳል ይጠፋል። የምርትን እየቀነሰም ያለ የዚህ እንትን ነው። ይህን በጥንቃቄ መዝራት ያስፈልጋል። ከዚህ በተጨማሪ ትክክለኛውን የበቆሎ ቁጥር ለማግኘት በዚች መንገድ ተጠንቅቀን በየ35 ሴንቲሜትር ተጠንቅቀን መዝራት መቻል አለብን። ያለው እርቀት 80 ሴንቲሜትር ነው። ከዚች እዚህ ይኸው በዚህ ይቺ 80 ሴንቲሜትር ስለሆነች በ80 ሴንቲሜትር ስለተቆረጠች በዚህ መሰረት ነው በ80 ሴንቲሜትር ነው ለክተን ይቆረጥናል። ይኸው በዚህ መሰረት ነው ሁሉን ማስጠቂያ ያለው። ይሄው በእጅ ነው እያለበሱ ያለው። እንግዲህ በዚህ መንገድ ነው በቆሎ እየዘራ ነው። እንግዲህ መላኩ
ያስተላልፉ ካለ እንግዲህ ከዚች ከአንዷ ቃራ 10 ኩንታል ነበር ሰገደ ነበር በዚህ አመት 15 ኩንታል አገኛለሁ ብዬ ገምታለሁኝ አስተራሩን ይሄንን አስተራር ደግሞ በዚህ አመት ያለውን አስተራር ለአርሶ አደሩ ይሄን ተሞክሮ እንዲይዝ አስተላልፋለሁኝ አመሰግናለሁ አዲሱን የበቆሎ አስተራር ስለሳየኝ በጣም አመሰግናለሁ የሚጠብቁኝ አርሶ አደሮች ስላሉ ይሄን ነው ሰላም አመሰግናለሁ